ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን ብላችሁ በረከቱን፣ ይቅርታውን፣ ቸርነቱን እሽታችሁ በዚህ ቅዱስ ስፍራ የተሰበሰባችሁ እንዲሁም በየቤታችሁ ሆናችሁ ይህንን ቅዱስ ቃል የምትሰሙ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም ወዳጆች እንደምን አላችሁ? ምሕረቱ ቸርነቱ የማያልቅበት ልዑለ ባሕሪ እግዚአብሔር አምላካችን በረድኤቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ቃሉን እንድንሰማ ከቃሉም ምሕረትና ይቅርታ በረከት እንድናገኝ ስለፈቀደልን ስሙ ለዘላለም ይክበር ይመስገን። ድርድሩም በአፍኑ መከን ይንቀብን ዋቅን አቦቲ ኬኛ ዋቅኒ ኬኘስ ወሙ ሳቲን ጉዳ ወጂ ሳቲን ጀባ ወምነ ሳቲን ጭማ ጎርሰ ሳቲን ቤካ ከንቴ ሁንደረቡሌ ከንጅራቱ ዋቅኒ ኬኘስ የሮ አማቲን ከኑገይ መቃንሳ ከንገለቴ ፈሚያተው ወሶበ አለውን ትእዛዞ በምክረ ከይሲ እኩይ ወፃይነ እምገነት ትትላ። ትእዛዙን ባፈረስን ጊዜ፣ ሕጉን በጣስን ጊዜ ደስታ ከሚገኝባት የደስታ ስፍራ ከሆነች ከገነት ተባረርን። በኋላ በቅዳሴው ሥርዓት ላይ የምንሰማው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ የተናገረው ሕያው ቃል ነው። አጀጀሳ የሙዲግኑ ሴረሳ የሮጨብሲኑ በከገመችውን ይታርገሙ ገነት ኬሳ ኒባኔ ኒአርያምኔ ቤካ ዮሐንስ አፈወርቅ መጫፍ ቅዳሴ ሳረቲ ከንዱበቴ ሰገሌ ዋቀዮቲ። ቅድም በወንጌሉ ላይ እንደሰማነው የዛሬዋ ዕለት መድኃኒታችን ኢየሱስ ክርስቶስ ትእዛዙን በማፍረሳችን ምክንያት፣ ሕጉን በመጣሳችን ምክንያት ከገነት በመባረራችን ምክንያት ራቁታችንን የሆነውን የጸጋ ልብስ ሊያለብሰን ራቁቱን በአደባባይ የቆመባት ዕለት ናት። የዛሬዋ ዕለት ፀሐይ የጨለመችባት፣ ጨረቃ ደም የሆነችባት፣ መቃብራት የተከፈቱባት፣ አለት የተሰነጣጠቀባት፣ ሰማይና ምድር
የተነዋወጡባት አስጨናቂ አሳዛኝ አስፈሪ የነበረች እለተ አርብን የምናስብባት አስጨናቂ የነበረችዋን እለት የምናስታውስባት በጭንቀት ውስጥ ለዘመናት ይኖር የነበረ ሰው ከጭንቀቱ ሊላቀቅባት ስለሆነ ስለተጨነቀው ሰው ጌታ ኢየሱስ ክርስቶስ የተጨነቀባት እለት ናት። ብዙ ህማም ብዙ ጭንቀት የታየባት ይልቁንም የሰዎች ክፋት የሰዎች ጭካኔ የሰዎች በደል የተገለጠባት አስጨናቂ እለት ናት። ጉያ ናራ ጉያ ዲምፒና ጉና ጉያ ዱከብሳ ጉያ አዱን ኢትዱከና ጉያ ኢፒና ጉያ ረኮ ኢልሚነማ የሮኩማ ሸኒፍ ዲበሸንጉቱ ኢፒነከሰቱሬ ዱከነከሰቱሬ ኢፈት በኡ ዋንቀቡ ኢፒነከሳ በኡ ዋንቀቡ ዱኩብሰሳራ ፈዩ ዋንቀቡ ጉያራ ኡመተሳ ሰበሳ ዱከነከሳ ኢፈት ባሱዳ ሂዳራ ሂኩዳ ዱአራ ገረጅሬኛ ትደበርሱዳ ዋቀዮ ጉያ ኢትዱኩብሰቴ ጉያ ናራ ጉያ ዲፒና ጉያ ጭንቂ አዱን ጉያ ኢትዱከና ኖን ዱከነከሳ ኑባሱዳ ኖን ዲፒነከሳ ኑባሱዳ ኖን ሂዳከኛራ ኑሂኩዳ ጎፍታንከ ጉያ ሐራ ኑፍ ጀዴ ጉያ ኢትሂዳሜ ጉያ ሐዳ ኢቲንዱገ ጉያ ናራ ጉያ ከነሆንደ ኢትያደን ዛሬ ዓለም በጨለማ ውስጥ ሲኖር ትዛዝን በማፍረሱ ምክንያት ህጉን በመጣሱ ምክንያት አጀጀዋ ቀዮ ዋንዲግኔ ገነት ከሳ አርየምኔ እንግዛን ውስተ ግብርናት እምህዮት ውስተ ሞት ትዛዙን በማፍረሳችን ህጉን በመጣሳችን እምቢ በማለታችን የታዘዝነውን በማፍረሳችን እምግዛን ውስተ ግብርናት ከነጻነት ወደ መገዛት እምህዮት ውስተ ሞት ከህዮት ወደ ሞት ተሸጋግርን አለ ቅዱስ ዮሐንስ አፈወርቅ። ብሊሱማራ ገረገርቡማት ዱአራ ጅሬኛራ ገረዱአቲ ደበሬ ባህቱ ወእቱሰ ማረነ ኢሃደገነ ባሃጢያትነ ንማስን ባህቱ ማረነ ወተሳሃለነ እርሱ ግን በኃጢአታችን እንጠፋ ዘንድ ሞተን እንቀር ዘንድ ከሱ ተለይተን ከርሱ ጋራ ተቀያይመን እንቀር ዘንድ ከነ ኃጢአታችን
ከነበደላችን እንሞት ዘንድ አልተወንም ነገር ግን ታረቀን ማረን ይቅራለን ወደ ደስታ ስፍራችን መለሰን ከእስራታችን ፈታ ህማማችንን ታሞ ነሳ ደዌን ወጾረ ህማመን የኛን ህማም ህማሙ አድርጎ የኛን ጭንቀት ጭንቀቱ አድርጎ የኛን መከራ መከራው አድርጎ ህማማችንን ታሞ እኛን የህይወት ውሃ ሊያጠጣን ስለኛ መራራ ሐሞትን ጠጥቶ እኛን ከስራታችን ሊፈታን ስለኛ ታስሮ እኛን የክብር ልብስ ሊያለብሰን እሱ ግን ስለኛ ራቁቱን በአደባባይ ቆሞ ወደ ክብር ስፍራችን መለሰን አለ። ክብር ምስጋና ለስሙ ይሁን። የዛሬዋ ዕለት ድንግል ማርያም ስለ ልጇ መራራ ለቅሶን ያለቀሰችባት ዕለት ናት። እናቱ ድንግል ማርያም ለብዙ ጊዜ ለብዙ ዓመታት ከርሱ ጋራ መከራን ተቀብላለች። ከሀገር ወደ ሀገር ተሰዳለች። በበረሃ ተንከራታለች። ከርሱ ጋራ ተርባለች። ከርሱ ጋራ ተጠምታለች። ከርሱ ጋራ አልቅሳለች። ከርሱ ጋራ መከራን ተቀብላለች። የዛሬዋ ዕለት ግን ከመከራዋ ሁሉ የተለየ መከራን ያየችባት ዕለት ናት። ልቡናን የሚከፍል አእምሮን የሚያስጨንቅ ልብን የሚከፍል አእምሮ የሚነሳ ጭንቅ የተጨነቀችበት ዕለት ነው የዛሬዋ ዕለት። ልጇን ራቁቱን በአደባባይ አቁመው ባየች ጊዜ ምን አንጀት ይችላል? ልጇን 6666 ጊዜ ሲገርፉት እያየች ምን አንጀት ይችላል? የእናትነት አንጀት ከመከራዋ ሁሉ የዛሬው መከራ የጸና ነበር። የድንግል ማርያም እነ ዮሐንስ ወንጌላዊ የጌታን መከራ የዛሬውን ጭንቀት የዛሬውን ህማም እያዩ እያሰቡ 70 ዘመን ሙሉ ያለቀሱባት የመከራ የህማም ዕለት ናት። ይህ ሁሉ የሆነው በሰው ልጅ አለመታዘዝ ምክንያት የመጣ መከራ ነው። የሰው ልጅ እምቢ በማለቱ የእግዚአብሔርን ትእዛዝ በማፍረሱ የእግዚአብሔርን ሕግ በመጣሱ የመጣ መከራ ነው። ይህ ሁሉ ስቃይ ረኮንኩን እንዲ ከኑቲ ዱፌ እልሚነማ አጀጀ ዋቀዮ ዋንዲጌ ሴራ ዋቀዮ ዋንጨብሴ ኩኑ እንዲ ኑቲ ዱፌ ጉያ ሐራ ቁልቁሌቲን ዱርቤ ማርያም እልመሸቲ ጀቴ ጉያ ቦይቸ ባዬ ኢትቦት ጉያ ኢፒነ ባዬ ኢት ኢበት ኩፍቴ ካቴ ኢልመኮ ኩኑንዲ ማሊን ስትገይ በሌሳ ማሊቲን ኩኑንዲ ስትዱፈ ጀቴ
kuftee kaate ilmashe yemureban yemmo hebodan wararan yemmo mismaran waranan rakko kana unda argite ilmishe yemmo dibatu ilmishe yemmo kafu qau ilmishe yemmo kufekau lafarratti yemmo kufisan asifach bita mirgatti duba fundiratti yemmo arkisani yemmo kufisani masqala sanabate fanno sanabate yemmo kufu giftin kenye durbe maryam argite boichabatye guya ittibosse nujede miano basuda hatta guya ittiduge guya narra goftan kenye yesus kristos nun hida kenye ranu hikuda nujede guya ittihida me goftan kenye yesus kristos kufati kenye ranu nukasuda nujede guya ittikufe dua kenye ranu bararuda fayina jirenye barabaranu lachuda goftan kenye nujede guya ittidue guya narra guya dipina baaye ittifudate guya narra guya dipina inni garu nude kame inafne nuttimufate inafne nuttararame ifamanu taasise chubuke nyahunda nufdise bahittu maharanne watasahalanne yikralen yezi hullu makara minchu يزي هلو مكرا من نشاو يسو لجي علم التاززنو اتنكا يتبالون بمنكاتو مكنياتنو اتياز اتجبت اتبلا يتبالون انبيبلو بمبلاتونو يهنن از كنكاه يهنن از كبلاه موت አለብህ አትንካ ተብሎ ታዘዘ የሰው ልጅ ብዙ የሚበሉት ነገሮች ተሰጡት ብዙ የሚነካቸው ነገሮች ተሰጡት እንዲገዛ እንዲነዳ ተፈቀደለት ከዚያ ሁሉ ግን አንዲት እዝ ብቻ እንዳይነካ ታዘዘ ሰባት አመት ብቻ ትዛዙን ጠብቆ ህጉን አክብሮ ኖረ ከዚያ በኋላ የመንካት ፍላጎት አደረበት የመብላት ፍላጎት አደረበት አምላክ የመሆን ፍላጎት አደረበት ሰው ከህይወት ይልቅ ሞቱን ወደደ ከብራን ይልቅ ጨለማን ፈለገ ከደስታ ይልቅ ሐዘንን መረጠ ከእግዚአብሔር ቃል ይልቅ የሌላውን ቃል መስማት ፈለገ አው አትንካ የተባለው ነካ እሺ ብትሉ የምድርን በረከት ትበላላችሁ እንቢ ብትሉ ግን ሰይፌ ይበላችኋል አለ እግዚአብሔር በትንቢተ ኢሳይያስ በኢሳይያስ ላይ አድሮ በምዕራፍ 1 ቁጥር 19 እሺ ብትሉ የምድርን በረከት ትበላላችሁ አዎ እሾ ወጀተን ኤበለ ፈራኛቱ ዋቀዮ ኢሳይያስ ረቡሌ ከንዱበት ገሩ ቶሌ ወጀተን ዮ አጀጀምተን ዮ ሰገሌ ኮደገሰን ቶሌ ወጀተን ኤበለ ፈከነራኛቱ ኤ ዮዲደኒ አጀጀኮ ዮዲግደኒ መንጫቱ ሲኛ ተጀዴ ዋቀዮ ከኝ ኢሳይያስ ረቡሌ ከነዱበቴ አው ዛሬም የዓለም ችግር ይሄ ነው ዓለም ባለመታዘዟ ምክንያት ዓለም ከእግዚአብሔር በመራቋ ምክንያት ሰዎች የእግዚአብሔርን ህግ በመጣሳቸው ምክንያት ከእግዚአብሔር ይልቅ ሰይጣንን በመስማታቸው ምክንያት ዛሬ እኮ እንሰማለን እና ያለን ለሰይጣን ጥብቅና
የቆሙበት ዘመን እኮ ነው ዛሬ። ሰዎች በግልጽ በአደባባይ ሰይጣንን የሚያመልኩበት ዘመን ላይ ነው ያለነው ዛሬ። ይኸውና በኃጢአታችን በማንም ኃጢአት አይደለም በሁላችንም ኃጢአት በማንም በደል አይደለም በሁላችንም በደል ዛሬ የምንሰማው አስጨናቂ አስጊ እርስ በርስ የማንተማመንበት የምንጨነቅበት ኃይማኖታችንን እምነታችንን ልባችንን ውሳጣዊ ህሊናችንን የሚፈታተነን አስቸጋሪ አስጨናቂ ዘመን ላይ ደርሰናል። ይህ የኃጢአት ውጤት ነው። ይህ የበደል ውጤት ነው። ይህ ያለመታዘዝ ውጤት ነው። ሰው ባለመታዘዙ ምክንያት ነው ከገነት የተባረረው። ዛሬም ባለመታዘዛችን ምክንያት ሞት በየበራችን ደረሰብን፣ አስጨነቀን፣ አስጠበበን፣ ተጨነቅን፣ ደነገጥን፣ ፈራን። ሰው የሚደነግጠው ሰው የሚሸበረው ሰው የሚፈራው ከእግዚአብሔር ሲርቅ ነው፣ ሲበድል ነው፣ ኃጢአት ሲሰራ ነው፣ ትዛዙን ሲያፈርስ ነው። አዎ አዳም በነጻነት የእግዚአብሔርን ድምጽ ሲሰማ ኖሮ ሲበድል ትዛዙን ሲያፈርስ መሸሽ ጀመረ፣ መደንገጥ ጀመረ፣ መሸበር ጀመረ፣ መጨነቅ ጀመረ፣ ይሸሽ ጀመር፣ ይደበቅ ጀመር። ይሄ ነው ዛሬ በእያንዳንዳችን ላይ የደረሰው። በኃጢአታችን ምክንያት ተሸበርን፣ በደለላችን ምክንያት ተጨነቅን፣ ትዛዝ በማፍረሳችን ምክንያት አዘንን። እንመለስ፣ እንቅረብ። አዎ አዳም በመበደሉ ምክንያት አትንካ የተባለውን እምቢ ብሎ በመንካቱ ምክንያት ሞት መጣበት። አዎ ሞትን እግዚአብሔር አልፈጠረው። አዎ የፈጠረው እግዚአብሔር ለሞት አላረሲያን ሰብ አምጽዎ። እግዚአብሔር በስነ ፍጥረት መጽሐፍ ላይ ከ22ቱ ስነ ፍጥረታት እግዚአብሔር ሞትን ፈጠረ የሚል አልተጻፈም። ሞትን የፈጠረው ሞትን ያመጣው የሰው ልጅ ነው። እግዚአብሔር ሕይወትን የሰጠን በበደላችን ምክንያት ሞትን አመጣን። በኃጢአታችን ምክንያት ሞትን አመጣን። ትዛዝ በማፍረሳችን ምክንያት ሞትን አመጣን። ዛሬም ይኸው ነው። ባህቱ ማረን። እርሱ ግን ይቅር ባይ ነው፣ ቸር ነው፣ ማሃሪ ነው። ኢፈመኑፍታ ሲሳ አከጭቡ ከኛ ምቲ አከበዲ ከኛ ምቲ አከበለሳ ከኛ ምቲ አከአጀጀ ጨብሱ ከኛ ምቲ እንገሩ ኢፈመኑፍታ ሲሳ እንገሩ ኑተራራማ ዱኔ አከፍኑን በርባን በርባዱን ጭቡ ከኛን በለሳ ከኛን በዲ ከኛን በኔ አከበኑ አቹማን ጫብኔ ኩፍኔ ዱኔ አከፍኑ ኢምበርባዱ ዋቀዩ ከኛ እንገሩ ኢፈመኑ ታሲሱ ዳፍ ገረዱኛ ከነት ኡፌራ ይቅሪለን ከበደላችን ሊያነጻን ከስብራታችን ሊጠግነን ወደዚህ ዓለም መጥቷል። ዛሬም እንመለስ፣ ይቅርታ እንጠይቅ፣ ንስሐ እንግባ፣ እንታዘዝ፣ እሺ እንበል። ሞት በዓለም በራፍ ላይ ቀርቧል። በየ
በእያንዳንዱ በር ላይ ቆሟል። መድኃኒቱ መመለስ ብቻ ነው። ጌታ ማህሪ ነው። ጌታ ይቅር ባይ ነው። ያን ጊዜ የሰው ልጅ እዝን ጨብጦ ሞት አመጣ። ጌታ በእዝ ምክንያት የሰው ልጅ አዳነ። የሞት እጽ ተብላ እጸ በለስ ተነገረች። የህይወት እጽ ተብሎ ቅዱስ መስቀሉ ተነግሯል። ያኔ በእጽ የገደለን አምላክ ዛሬ በእጽ ህይወት አድኖናል። በእጃችን ያመጣነውን በሽታ በእጃችን መድኃኒቱን ማምጣት ይኖርብናል። ዛሬ ሞት በእጃችን ላይ ነው ተባለ። አትነካኩ፣ አትያያዙ፣ አትቀራረቡ ተባልን። ሞት በእያንዳንዱ እጅ ላይ ነው ተባለ። በእጃችን ሕይወትን እናምጣ። አዎ ዛሬ በኃጢአታችን ምክንያት፣ በበደላችን ምክንያት፣ አእምሮአችንን በማጥበባችን ምክንያት፣ እርስ በርስ በክፋታችን ምክንያት ጠበብን፣ አእምሮአችንን አጠበብ ነው። ዓለም በሰፋችበት ዘመን፣ ዓለም አእምሮ በመጠቀበት አእምሮ በሰፋበት ዘመን እኛ አእምሮአችንን በማጥበባችን አው በክፋታችን፣ በተንኮላችን፣ በዘረኝነታችን፣ በብሔርተኝነታችን ካንድነታችን ይልቅ ልዩነታችንን በመፈለጋችን፣ ከመሰባሰብ ይልቅ መበታተንን በመምረጣችን ይኸውና ሊለየን ሊበታትነን በየበራችን ቆሟል ተባለ። እንመለስ፣ ይቅርታ እንጠይቅ፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ የአባቶቻችንን ትእዛዝ እንስማ፣ እሺ እንበል። አታድርጉ የምንባለውን አናድርግ። አባቶቻችንን ድምፅ እንስማ፣ እሺ እንበል። አትንኩ እየተባለ ነው ዛሬ። አዳምና ሔዋንም አትንኩ በመባላቸው በመንካታቸው ሞትን አመጡ። ዛሬም አባቶቻችን እየነገሩን ነው፣ አትንኩ እየተባልን ነው። አዎ እንጠንቀቅ። በነገራችን ላይ ምእመናን፣ ራስን መጠበቅ መጠንቀቅ ሃይማኖት ማጣት እምነት ማጣት አይደለም። አዎ እናስተው። ሃይማኖትን እምነትን መጠራጠርም አይደለም። አዳምና ሔዋን ቢጠነቀቁ ኖሮ ሞት አይመጣባቸውም ነበር። ጥንቃቄ ያስፈልጋል። አዎ ማሰብ ያስፈልጋል። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር ቸር ነው። እንደ በደላችን እንድንሞት ከና ኃጢአታችን እንድንጠፋ አይፈልግም። ይቅር ይለናል፣ ይምረናል፣ ይታረቀናል። አዎ ይህንን የምንሰማውን ክፉ በሽታ ያስወግድልናል፣ ያርቅልናል፣ ያጠፋልናል። አንድ ሆነን በያለንበት እጃችንን አንስተን ወደ ሰማይ እንጸልይ፣ እንመለስ፣ ንስሐ እንግባ። እግዚአብሔር የምሕረት አምላክ ነው። ይቅርታውን ምሕረቱን ይላክልን። የታመሙትን ይፈውስልን። የሞቱትን ይማርልን። ሕያዋኑን ይጠብቅልን። ሀገራችንን ሰላም ያድርግልን። ሕዝባችንን ይጠብቅልን። ዋቀዮ ኬኝ ጩቡ ኬኝ ኢፈመ ኑፋታ ሲሱ ብየ ኬኝ ብየ ነጋ ብየ ተኩማ ብየ ጃለላ ኑፋታ ሲሱ ወረድ ኩብሰተን ኑፋ ማሩ ወረበቆተን ኑፋ ፈይሱ ሁንደ ኬኛፍ ነጋፍ ጃለለ ተኩማ ኑፋላት መቃዋ ቀዮ ከንገለቴ ፈሚያተው። የእግዚአብሔር ስሙ ለዘላለም ይክበር ይመስገን። ክቡር
ለዚህ በቃን ያደረገን ሁሉን ያዘ አምላካችን እግዚአብሔር ወይ ለአንተ ምስጋና ይገባል። ዳግመኛም ክቡር የሚሆን የወንጀልህን ቃል በልቡናችን ትጽፍ እንለምናለን እንማልዳለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በስጋ ልቡናችን ተቀበል። በእኛም በወገኖቻችን ላይ ቅርታና ቸርነትን ላክ። በአንድ ልጅህ ለአንተ ምስጋና ከሀሊነት ይገባልና ለዘላለሙ Love.